ሰላም ሰላም እንዴት ናችሁ ውድ የቻናላችን ቤተሰቦች ሁላችሁንም ሰላም ብያለሁ ዛሬ ማሪፍ ቦነ ቪዲዮ ተመልሻለሁ ሁላችሁም ይሄን ቪዲዮ እንደምትወዱት ምንም ጥርጥር የለኝም በዛሬው ቪዲዮአችን ላይ ስለ Telegram አዲስ ነገር እንመለከታለን ከዛ ፍትግን ሁላችሁም ይሄን ቪዲዮ ላይክ አድርጉ ቻናሉን ሰብስክራይብ በማድረግ የደወል ምልክቱን በመጫን የዚህ ቻናል ቤተሰብ መሆናችሁ እንዳትረሱ በዛሬው ቪዲዮአችን ላይ የምንመለከተው Telegram አዲስ ያስተዋወቀውን ፊቸር ነው ማሳያችሁ ይሄንን ፊቸር ለመጠቀም Telegramአችሁን አፕዴት ማድረግ ይኖርባችኋል አፕዴት ካላደረጋችሁት የዛሬ ማሳያችሁ ነገር አይሰራላችሁ ማለት ነው Telegramአችሁን አፕዴት ካደረጋችሁት በኋላ በቀጥታ እኔ ማድረገውን ስቴፕ ተከትላችሁ መጠቀም ትችላላችሁ አሁን ወደ ቪዲዮ እናልፋለን በቀጥታ የTelegram አፓችሁን ትከፍቱታላችሁ ከዛም በኋላ ከከፈታችሁ በኋላ ለሰው ሜሴጅ መላክ ከፈለጋችሁም ሊሆን ይችላል ወይ ቻናሎች ላይ ፖስት ለማድረግ አብቻ አንድ ቻት ቦክስ ትከፍታላችሁ አሁን እኔ ሴቭድ ሜሴጅን ከፍቼ አሳያችኋለሁ እዛ ላይ ምን የተጨመረ ነገር እንዳለና እንዴት እንደምንጠቀመው ሴቭድ ሜሴጅ ላይ ገብቼ እንደምትመለከቱት ከታች ሜሴጅ ከሚለው ከመጻፊያው ጎን ምልክት አለች የኢሞጂ ምልክት እሷን አንዴ ክሊክ እናደርጋለን ከዛ ወደ ታች ስታረጉት የፕላስ ምልክት አለች እሷን ክሊክ እናደርጋለን ከዛም በኋላ ምንድነው እናደርገው የምንፈልገውን ፎቶ በቀላሉ ወደ ስቲከርነት ቀይረን ለምፈልጉት ለሰው ሊሆን ይችላል ወይም ለቻናሎች ወይም ለግሩፖች መላክ እንድንችል ነው የሚያደርገን የምፈልጉትን ፎቶ ከጋለሪ ውስጥ ተመርጣላችሁ እኔ አሁን ዝም ብዬ አንድ ፎቶ መርጬ አሳያችኋለሁ አሁን ለምሳሌ ይሄን ፎቶ መረጥኩት ከዛም በኋላ ፎቶውን ክሊክ ታደርጉታላችሁ ከዛ ከታውታን ኦብጀክት የሚላለ እሱን ስትነኩት ከት ያደርጋል ደግማችሁ ፎቶውን ክሊክ ስታደርጉት እንደምትመለከቱት ባክግራውንዱን ያጠፋላችኋል ማለት ነው ከዛም በኋላ የራይት ምልክቷን ነው የምትነኩት የራይት ምልክቷን ስትነኩ ያስመርጣችኋል ከዛም በኋላ ያው ስቲከሩን መላክ ከፈለጋችሁ ሴንድ ትሉታላችሁ ማለት ነው እንደምትመለከቱት በእንደዚህ አይነት መልኩ ፎቶውን ወደ ስቲከር ቀይሮ ይልክላችኋል ማለት ነው ወደ ምፈልጉት ሰው ወይም ወደ ቻናሎች ማለት ነው በቀላሉ Telegram ላይ ስቲከር ያለምንም ሌላ ተጨማሪ ነገር እንደዚህ በመስራት ሜሴጅ መላላክ እንችላለን ማለት ነው የዛሬው ቪዲዮ ይህን ይመስል ነበር ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ በቀጣይ ጊዜ እስከምንገናኝ ቻው